ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ የአማራ ብዙሃን መገናኛ ድርጅት ከአማራ ክልል ገቢዎች ቢሮ ጋር በመተባበር ወደ እናንተ የሚያደርሰው ገቢያችን ፕሮግራም እንሆ ጀምሯል። የዛሬው ገቢያችን ፕሮግራም በዋናነት ከባለፈው ሳምንት የቀጠለ ነው። ርዕሰ ጉዳያችንም የነበረው የግብር ስርዓቱና የፌዴራሊዝም ስርዓቱ ያላቸው ዝምድናና ግንኙነትን በተመለከተ ነበር። በዋናነት ባለፈው ሳምንት የፌዴራል ወይም ማዕከላዊ መንግስት የግብር ስልጣኑ ምንድን ነው፣ እንዲሁም ደግሞ የክልል መንግስታት የግብር ስልጣናቸው ምንድናቸው፣ ግብርስ በዋናነት በፌዴራል ስርዓት ውስጥ ምን ላይ ተመስርቶ ምን መርህ ላይ ተመስርቶ ነው የክፍፍል ስልጣኑ ሊደረግ የሚገባው የሚለውን፣ እንዲሁም ደግሞ በህገ መንግስት የሚገኙ አንቀጾችን በዋናነት አንቀጽ 96፣ 97 እንዲሁም 98ና 99ን እያነሳን ሰፋ ያለ ውይይት ለማድረግ ሞክረናል። በአሁኑ ሳምንት ደግሞ ከባለፈው ሳምንት የቀጠሉ ርዕሰ ጉዳዮችን ይዘንላችሁ እንቀርባለን። በዋናነት የጋራ የገቢ ግብሮችን በተመለከተና ተለይቶ ያልተሰጡ ግብሮችን እንዲሁም ደግሞ የግብር ገደቦችን በተመለከተ ዛሬ በሰፊ እንወያያለን። በዋናነት ቁጥራዊ መረጃዎችን ይዘን ነው ዛሬ ለእናንተ የምናደርሰው። በዋናነት እንግዲህ በዚህ ፕሮግራሙ ላይ ልክ እንደ ባለፈው ሳምንት ሁሉ ከአማራ ክልል ገቢዎች ቢሮ እንዲሁም ደግሞ የህግ ባለሙያዎችም እዚህ ይገኛሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። እዚህ ስለተገኛችሁ ሁላችሁም በአማራ ቴሌቪዥን እንዲሁም በተመልካቾች ስም እጅግ አድርጌ አመሰግናለሁ። በዋናነት እንግዲህ ባለፈው ሳምንት የፌዴራሊዝሙና የገቢ ስርዓት ግንኙነትና ዝምድናን በተመለከተ በተወሰነ መልኩ ለማንሳት ሞክረናል። በዋናነት ደግሞ የኛ የሀገራችን ፌዴራል ስርዓት ትከተላለችና ከዛ ጋር የተሳሰረ ነገር ለማቅረብ ሞክረናልና ለማስታወስ ያክል ሲ በእኛ ሀገር ህገ መንግስት በዋናነት የተደነገገው የታክስ ስልጣን ወይም የግብር ስልጣን ክፍፍል ዘዴው በአንቀጽ 94 ላይ ተቀመጣለ እና ከዛ ጋር ምን ያክል ዝምድና አለው ወይም ግንኙነት አለው የሚለውን ነገር በማብራሪያ መልኩ ሲ ከአቶ ምስጋናው ልጀምር። በመጀመሪያ ደረጃ አንቀጽ 51 እና አንቀጽ 52 ላይ የፌዴራልና የክልል መንግስት ስልጣንና ተግባራት ምን ሊሆኑ ይችላሉ ብሎ ከደነገገ በኋላ እንዲሁም ከአንቀጽ 96 እስከ አንቀጽ 99 የፌዴራል መንግስቱ እና የክልል መንግስታት የገቢ ምንጭ ምን ሊሆን ይችላል ብሎ ከደነገገ በኋላ አንቀጽ 94 ላይ የሚያስቀምጠው ምንድን ነው? እያንዳንዱ መንግስት ማለትም የፌዴራል መንግስቱና የክልል መንግስታት የራሳቸውን ወጪ በራሳቸው ገቢ የመሸፈን ግዴታ እንዳለባቸው ያስቀምጣል። አንቀጽ 94 ይሄን ካለ በኋላ ነገር ግን ባለፈው ስናነሳ እንደነበረው የገቢ አለመመጣጠን፣ የገቢና የወጪ አለመመጣጠን ችግር በሚያጋጥምበት ጊዜ ደግሞ የፌዴራል መንግስቱ በድጎማ በብድር እና በመሳሰሉት መንገድ ይህንን የገቢና የወጪ አለመመጣጠን ሊሸፍን እንደሚችል ያስቀምጣል አንቀጽ 94 የህገ መንግስቱ። ስለዚህ አንቀጽ 94 በዋናነት የሚደነግገው የተሰጡ ስልጣንና ተግባራት አሉ፣ ለነዚህ ለፌዴራልና ለክልል መንግስታት የተሰጡ የገቢ ስልጣኖች አሉ፣ ከአንቀጽ 96 እስከ 99 ማለት ነው። ስለዚህ እነዚህን በዋናነት የሚያስተሳስር አንቀጽ ነው ማለት ነው። ከአንቀጽ 100 በተጨማሪ አንቀጽ 94ና 95 ያልተማከለ የፊስካል አስተዳደር ውጤታማ እንዲሆን የሚደግፉ አንቀጾች ናቸው ማለት ነው። በጣም ጥሩ። እስኪ እንደው አቶ የታይ ከአቶ ምስጋናው ከገለጹ በተጨማሪም በዋናነት እንግዲህ አንቀጽ 94 መሰረት ስናደርግ እናንተም በገቢዎች ቢሮ ስለምትሰሩና በዋናነት በኃላፊነት ደረጃም ስላሉ የአማራ ክልል ገቢዎች ቢሮ በህገ መንግስቱ የተቀመጠውን በተለይ ወጪውን በመሸፈን ረገድ ምን ያክል ርቀት ተጉዟል የሚለውን ነገር እስኪ ከስልጣኑ ጋር ተያይዞ የታክስ ስልጣን ክፍፍል ዘዴው ጋር በተያያዘ አስተሳስረው ይንገር ነው ሲበነዝር ከዚህ ከታክስ ክፍፍሉ ጋር ተያይዞ ያው ለፌዴራል መንግስቱ ያደላ ነው የሚለው ያው ትክክል ነው። ምክንያቱም ክልሎች ለፌዴራል የሚደጉሙበት እድሉ የለም። ፌዴራል ግን ከሰበሰበ ሁሉንም አንዱ የታክስ ባህሪው ወይም መርሁ የሀብት ክፍፍል ነው። የሀብት ክፍፍል በግለሰቦች መካከል በሪጅኖች መካከል የሚደረገውን ፌዴራል እንደ ኢንተርሚዲየት ሆኖ ያን የሚያከፋፍልበት ስርዓትም ስላለ በዚያ መንገድ ነው። እዚህ ላይ ያሉት ክፍተቶችን ግን በየጊዜው የአማራ ክልልም በተለይ አሁን የሀብት ቅድም ወንድሜ ሲያነሳም እንደነበረው ሀብት ክፍፍሉ ላይ በተለይ እነዚህ በጀት ቀመሩ ላይ ችግር አለበት የሚባለው በእርግጥ ይገመገማል። የገንዘብና ኢኮኖሚ እርሰ መስተዳድሮችና ሌሎችም አካላት በተገኙበት በየጊዜው ይገመገማል። ግን ከበስተጀርባው ሌሎች የመረጃ ጥራቱ ምናምን ችግሮች እነዚያን ገብቶ የሚያይበት እድሉም ስለሌለ በእነሱ ላይ ክፍተት አለ። አሁን በቅርቡ
ሰፊ ጥረት የሚደረግበትና በቀጣይ ተሻሽሎ የሚሄድበት እንዲሁም ተስተዋውሶት ያማራ ክልል የህዝብ ቁጥርም ችግር ስለነበረበት አንዱ ምናነሳው ቅሬታ ይሄ ነው። ቁጥሩ ላይ ተቀንሷል ይሄን ያህል ህዝብ ሚለውም በግልጽ የሚታወቅ ስለሆነ እሱ የተስተካከለ በጀት ቀመር ላይ መሰረት ተደርጎ በአዲስ እንዲጠና ሰፊ ግፊትም እየተደረገ ስለሆነ ምናልባት ለ2013 ተብሎ ነበር እሱ ሊገፋ ይችላል አይችልም ጥናቱን በፌደራል የሚታወቅ ቢሆንም አሁን ሙከራዎች አሉ። መረጃ የማሰባሰብ ስራ እየተሰራ ነውና ያን እንግዲህ በተቻለ መጠን ከገንዘብና ኢኮኖሚ ከክልሉ መንግስትም ገቢዎች በዋናነት ኢሹዎችን እያቀረበ በበላይነት ክትትል እንዲደረግ ሰፊ ጥረት እየተደረገ እንዳለ ቢያዝ ሚለውን ለመጠቆም ነው። ጥሩ እሺ። አቶ ስንታየው ከአሁን ከተገለጸው አኳያ ዘበ ቢሮ ውስጥም ስለሚሰሩ አሁን የአማራ ክልል ገቢዎች ቢሮ በዋናነት ገቢ እንዲሰበስብ ለክልሉ ገቢ እንዲሰበስብ ትልቅ ኃላፊነት የተጣለበት አካል ነውና ስራውን የሚያከናውነው ለአማራ ክልል በዋናነት ወይስ ብዙውን ገቢ እየሰበሰበ ለፌዴራል መንግስት ነው የሚመግበው? የውክልና ስልጣኑ ነው የሚበዛው ወይስ ቀጥታ ለክልሉ የሚሰራው ስልጣኑ ነው የሚበዛው የሚለውን ገለጻ ቢያደርጉልን። እዚህ ላይ ትሬንዱንም ስናይ ያው በሁለት መንገድ ነው ክልሉ ገቢውን ሲሰበስብ፣ አንዱ በራሱ ጥረት የሚሰበስባቸው በህገ መንግስቱ በተሰጠው ስልጣን መሰረት ራሱ ሰብስቦ ለማህበረሰቡ ለወጪ መሸፈኛ የሚያደርገው የገቢ አይነት አለ። ሌላው የፌዴራል መንግስቱ በድጎማ የሚሰጠው ነው። በሌላ መንገድ ደግሞ በብድርና በእርዳታ ከቨር የሚያደርግበት ሁኔታ ይኖራል። ትሬንዱን ስናየው ለምሳሌ 2008 እስከ 2011 ያለውን ቁጥራዊ እንትን ስናየው የክልሉ አመታዊ ገቢና የወጪ ንጽጽሩን ስናይ 2008 ላይ 23.13% ነው የሸፈነው በመቶኛ 27.2 ቢሊዮን ብር ነው የክልሉ ወጪ በወጪ ደረጃ በበጀት የታቀደው 7.3 ነው የተሰበሰበው። ከዚህ ውስጥ በራሱ ጥረትና በፌደራል መንግስቱ ድጎማ የተገኘ ገቢ እንደሆነ መገንዘብ ይረዳሉ። በየአመተ ምህረቱ ስናየው ትሬንዱን የክልሉ አመታዊ ገቢ እያደገ መጥቷል። ከ2008 ከነበረበት ወጪው እንደዛው እያደገ መጥቷል። አዎ ከነበረበት 7.3 ወደ እስከ 2011 ያለው አሁን ግማሽ አመት ላይ ስላለን 11.1 ቢሊዮን ድረስ አድጓል በመሰብሰብ። የወጪውንም ስናይ ከ27.2 ወደ 43.5% እያደገ የመጣበት ሁኔታ አለ። ፍላክቹዌት ያደርጋል በየአመተ ምህረቱ ስናየው። ለምሳሌ 2011 ላይ ስናይ 25.7% የገቢው የወጪውን የሸፈነበት ሁኔታ አለ። የተሰበሰበው ገቢ መሀል ላይ ስናይ ደግሞ 2010 ላይ ደግሞ 21%፣ 2009 ላይ ደግሞ 12%። ስለዚህ ፍላክቹዌት እያደረገ ያለበት ሁኔታ አለ። ምናልባት ግን ነው የእኛ አንድ ዝም ብለን እንትን ስንል የፌዴራል መንግስቱ የመሰብሰብ አቅምን ባደገ ቁጥር የክልሎችም የመጠቀም እድላቸው እየሰፋ ነው የሚሄደው። የፌዴራል መንግስቱ የእነዚህን ድርጅቶች በተመለከተ የመሰብሰብ ስልጣኑን ለፌዴራል መንግስቱ ስለሰጠ ማለት ነው። እኮሱ ነው አማራ ክልል ብራሱ ለምስልጣን ብራሱ አቁም ማሳደግ አይችልም ወጪውን ለመሸፈን የሚለውን ነገር ያነሳን ስለሆነ ነው። ኦኬ ወደ ተጨማር ነገር ሲያቶ ይታይካላቸው እሺ ይጨምሩና እንመለሳለን። ኦኬ ስንቴ ለሽ ማዋያዎች በዝርዝር ነው ሄደበት። አሁን ካነሳው ኢሹ አኳያ በዋናነት እንዳልከው ሁሉንም ክልሎች መዳሰስ ያስፈልጋል። አሁን ዳታው ምን ላይ ናቸው የሚለውን በርግጥ ሁሉም ኦልሞስት ከ40% የበለጠ የመሸፈን አቅም የላቸውም። ምናልባት የክልሎች የገቢን የመሸፈን ማን ወጪን የመሸፈን አቅማቸው የበለጠ እያደገ ሊሄድ የሚችለው ኢንቨስትመንት የመሳብ አቅማቸው እያደገ እየጎለበተ ሲሄድ በዚህ አካባቢ ላይ የሚኖረው በርካታ ኢንቨስትመንት የፒኤልሲዎች እንበላቸው የውጭም ሆነ የሀገር ውስጥ ኢንቨስትመንቶች እየሰፉ ሲሄዱ የስራ እድል ፈጠራው በነገራችን ላይ የስራ እድል ፈጠራ በአብዛኛው ወደ ክልሎች ላይ ነው ያጋደ ክልሎች ላይ እንዲሰበሰብ ነው የሚደረገው። የኢንተርናሽናል ድርጅቶች ካልሆኑ ወይም ደግሞ ፌዴራል የሚያቋቁማቸው ካልሆኑ በስተቀር አብዛኞቹን የሥራ ግብር እንትኖች በክልሉ ላይ ነው የሚሰበሰቡት፣ ክልሉ ነው የሚጠቀምበት። ስለዚህ እነዚህን ኢንቨስትመንት የመሳብ አቅም ክልሉ እያደገ በሄደ ቁጥር ገቢውም እያደገ ነው የሚሄድ፣ ወጪውን የመሸፈን ብቃቱም በዚያው ልክ እያደገ እንደሚሄድ ታሳቢ መደረግ እንዲችል። ስለዚህ አሁን የእርሶ አመክንዮ ከህገ መንግስት በተሰጠ ስልጣን ሳይሆን ገቢ ያነሰው ከመሰብሰብ አቅሙ ነው። አንዱ የመሰብሰብ አቅሙም በዚያው ልክ ሊሚትድ ነው። ሁለተኛ አሁን በተደረገው ማሻያ መሰረት መውሰድ እንችላለን። አሁን ወጪውን የመሸፈን እንድላለው እንውሰድ። ትግራይ ከሁለት ሶስት ዓመት በፊት እስከ 40% ድረስ ወጪውን ይሸፍን ነበር። ያ ደግሞ አንዱ ትልቁ ቤዚካል የሆነው ምክንያቱ ምንድን ነው? እዛ ላይ የተሻሉ አቅም ያላቸው ፕሮጀክቶች ነበሩ። ያው እነ ጥረት ውስጥ ያሉት ኢፈርት ላይ የነበሩ እነዛ በጣም እነዚያ ላይ ፌዴራልም ቢሰበስበው ሁሉ ተሰብስቦ በድርሻው በቀመሩ መሰረት ሊያገኝ ስለሚችል
በዚያ መንገድ እንትኑን የመሸፈን አቅሙ በዚያው ልክ ያደገ ነው። ኦሮሚያን መውሰድ እንችላለን። ሀገር ውስጥና የውጭ ካምፓኒዎች አሉ። ከነዚያ ላይ የሚያገኘው እንትን አሁን ከአማራ ጋር ልናነጻጽረው አንችልም። አማራም ክልል አሁን ይህንን ማሳደግ የሚቻለው ኢንቨስትመንት የመሳብ አቅሙና ብዙ ፕሮጀክቶች ወደዚህ ውስጥ እየመጡ ሲሄዱ ዳይሬክት ታክሱ ላይም ኢንዳይሬክት ታክሱ ላይም የሚያገኘው እንትን እያደገ በሚሄድበት ሰዓት ገቢው በዚያው መጠን እያደገ ነው የሚሄድ። አሁን ዝም ብሎ ባሉት አሁን የሚነገር ነገር አለ። አማራ ክልል ሪል እየሰበሰበ እሱ ይጠቀማል ወይስ ለፌዴራል? በፊትም ይሄ እንትኑ ለውጥ ከመምጣቱም በፊት ይሄ ነው የሚነገረው። ትክክል ነው። መሰረታዊ የሆኑ የህገ መንግስቱ ጸጾች አሉ። የአማራ ክልል ገቢዎች ቢሮ ከተሰጠው እቅድ አንጻር ትሬንዱን ስናየው በትንሹ ከ2008 እስከ 2011 ያለው እኔ አሁን ግማሽ ዓመትም ላይ ስለሆነ ማለት ነው። 2008 ላይ ስናይ 101% ነው የሰበሰበው። ይሄ ማለት እንግዲህ የክልሉ መንግስት በጀት ሲበጅት ወይም ወጪ በወጪ ደረጃ በጀት ፕላን ሲያደርግ የክልሉ ገቢዎች ቢሮ ይሄን ያሉን ፐርሰንት ሰብስቦ ገቢ ያደርግልኛል፣ ሌላውን ከፌደራል መንግስት ድጎማና በሌሎች መንገዶች የሚያገኝበት መነሻ አድርጎ ነው። ስለዚህ 2008 ላይ መሰብሰብ አቅሙ የተሻለ ነው። 2009 ላይም ስንመጣ 96.95 ነው። 2010 ላይም ስንመጣ 99.73% ሰብስቧል። 2011ም ስንመጣ 93.25% ሰብስቧል። አሁን የግማሽ አመቱን ስናይ እንደ ከአመታዊ እቅዱ 46.78 ነው። ከስድስት ወር እቅዳችን ደግሞ 86% አካባቢ ላይ ነው ያለው። ይሄ ማለት የመሰብሰብ አቅሙ እያደገ የመጣበት ሁኔታ አለ። ይሄ ማለት ከራሱ በህገ መንግስቱ በተሰጠው ስልጣን መሰረት የመሰብሰብ አቅሙን እያሳደገ የመጣበት ሁኔታ አለ። ነገር ግን መሰረታዊ ጥያቄ የሚመጣው የወጪ ፍላጎቱን በዛ ልክ እያደገ ነው የመጣው ነው። አሁን ወደ ሬሾው ስንመጣ ምንም እንኳን የአማራ ክልል ገቢዎች ቢሮ ከአመት አመት የመሰብሰብ አቅሙ እያደገ ቢመጣም አፈጻጸሙንም ስናየው እያደገ መምጣቱን ቢያሳይም የክልሉ የህዝብ የመልማት ጥያቄ ባደገ ቁጥር የወጪ ጥያቄውን በዛ ልክ እያደገ ነው የመጣው ነው። ስለዚህ ከዛ ሬሾው አንጻር ስናየው ነው ቅድም ያልናቸው ቁጥራዊ ዳታዎች 25% ለምሳሌ ባለፈው አመት 25%ቱን ወጪ ሸፍኗል ያልነው እንጂ የአማራ ክልል ገቢዎች ቢሮ የመሰብሰብ አቅም ውስንነት በመኖሩ የተፈጠረ ነገር እንዳልሆነ ለመጨመር ፈልጌ ነው። ስለዚህ የቅዱ መለጠጥ ነው፣ የወጪ ቅዱ መለጠጥ ነው። የፍላጎቱም ስላለ ከዛ የሚነሳ ነው። እስኪ ወደ ካሌ ልንጣና እንመለሳለን በኋላ ላይ በዋናነት ጉዳዩ ይሄ ስለሚያተኩርበት አሁን ባልነው ጉዳይ ከግብር ጋር በተያያዘ አንቀጽ 94 ላይ የተቀመጠው ክልሎች የራሳቸውን ወጪ በራሳቸው መሸፈን አለባቸው በዋናነት ራሳቸውን ለማስተዳደር እንደ ፌዴራሊዝም ወይም እንደ ፌዴራላዊ ስርዓት እንደሚከተሉ ሀገራት ማለት ነው። ይሄ ማድረግም ይጠበቅባቸዋል። አብዛኛው ከማዕከላዊ መንግስት የሚደረገው ድጎማ በአብዛኛው የፌዴራል ሀገራት ስናይ ውስን ናቸው። በእኛ ሀገር ስናይ ደግሞ በጣም አብዛኛውን ድጎማ ነው የሚደረገው። ና እንደገና ደግሞ ከታክስ ስልጣን ክፍፍል ዘዴው ጋር በተያያዘ እኛ ደግሞ በዋናነት የሚወስነው ፌዴሬሽን ምክር ቤቱ ነው እና ክልሎች ደግሞ የፌዴሬሽን ምክር ቤት ውክልና የላቸውም። ከዛ ጋር ተያይዞ እንደው ውክልና ሳይኖራቸው የፌዴሬሽን ምክር ቤት ደግሞ ውክልናው ደግሞ ብሔር ብሔረሰቦች ስለሆነ እንዴት ነው ይሄን ነገር ሊዛመድ ወይ ሊገናኝ የሚችለው ተግባራዊ ሊሆን የሚችለው የሚለውን ነገር እና የራሳቸው ወጪ በራሳቸው ገቢ የመሸፈን አቅማቸው ላለማሳደጋቸው ህገ መንግስቱ ነው ወይስ የክልሎች ራሳቸው የተሰጣቸው ስልጣንን በአግባቡ ባለመጠቀማቸው ነው? በጣም ጥሩ። አክቹሊ በጣም አንገብጋቢ ጉዳይ ይመስለኛል ይሄ። እንደው እዚህ ላይ እንደው ሳላነሳ ማለፍም አልፈልገው ተፎካካሪ ፓርቲዎችም ሆኑ ወደፊት የሚመጡትኝ አሁን ገዢው ፓርቲ በጣም በትልቁ አጽንኦት ሰጥቶ ሊያዩ ይገባል ብዬ ከማስበው ውስጥ አንዱ ይሄ ነው። የሀገሪቱ የግብርና የጂዲፒ ሬሽዮን ስታየው በጣም ያስደነግጣል። እንደ ሀገር ወደፊት ለመቀጠል ራሱ ስጋት ውስጥ ሊጥለን የሚችል ነው። አሁን ባለው በጣም ከገፋ ከ13 አይበልጥም ከግብር እየሰበሰብን ያለ ነው። ይሄ ማለት ከምስራቅ አፍሪካ ይሄ ከሰብሳሃራን ሀገራት በታች ነው። ከአፍሪካም ከምስራቅ አፍሪካም ከዛ ወርደህ ድሃ የሚባለው ይሄ ድሃው ዓለም ሰብሳሃራን አፍሪካን ካንትሪ ራሱ ጂዲፒ ሬሾ በጣም ትንሽ ነው የታክስ አስተዋጽኦ። ምን ማለት ነው ይሄ? አብዛኛውን ገቢያችንን እያገኘን ያለ ነው ዓለም አቀፍ እርዳታዎች፣ ብድሮች፣ ድጎማዎች ናቸው ማለት ነው። ይሄንን ስታስበው ምናልባትም ወደፊት የሚመጡት ፓርቲዎች እንደው የማናቀውን የሆነ አውሬ መጥቶ ይበላችኋል እያሉ ህዝብ ድምጽ ከሚሰበስቡ ሪል የሆነውን የምር ነገ ወዲያ ላይ የእናቶቻችንን አንጀት የሚያሳስረውን ኢኮኖሚው ላይ ፕሮፖዝ ማድረግ ያለባቸው ይመስለኛል። አንዱ አንቀጽ 94 ጀምሮ 95 96 97 98 99 ከዛ 100
እንግዲህ ወደ ህገ መንግስት እንመለስ። አንቀጽ 51 እና 52 ላይ የፌደራልና የክልል መንግስታት ተብሎ ተዘርዝሯል። በተጨባጭ ስራው እየተሰራ ያለው በፌደራል መንግስቱ እንዳልሆነ ይታመናል። ይሄንንም መንግስት በተለያየ ጊዜ አቋም የወሰደበትና የሚያውቀው ነው። በክልልም አይደለም የሚሰራው በተጨባጭ ስራው። ስራው ከዞን ወደ ወረዳ፣ ከወረዳ ቀበሌ ላይ ነው የሚሰራው። ስለዚህ እነኚህ ተቋማት በቂ ይሄንን ወጫቸውን የሚሸፍኑበት በቂ ገንዘብ የማያገኙ ከሆነ እንደ ሀገር ለመቀጠልም እንቸገራለን ነው ገቢው ያነሰ በሄደ ቁጥር። አማራ ክልልስ ከሀገሪቱ አንጻር ምን ያክል ርቋል? ምን ያክል የተሻለ ነው ገቢ በመሰብሰብ? እኔ ከኢትዮጵያ ለይቻለ ነው የአማራ ክልል ገቢዎችንም በለው የኦሮሚያንም ብትወስዱ የትግራይ ክልልም እንደዛው። የአማራ ክልልም ማየት ይቻላል። ለምሳሌ የ2008 መሸፈን የቻለው 23.13 ነው በራሱ ገቢ። ይሄ ማለት እንግዲህ 75% እና እዛ በላይ ያለውን አሁንም መደጎም አለበት ማለት ነው። ይሄ ደግሞ ህገ መንግስቱ ቃል የገባለትን ኢንዲፔንደንሲውን ጭምር ያሳጣዋል። ክልሎች ኢንዲፔንደንት እንዲሆኑ በተደጋጋሚ ህገ መንግስቱ ይላል። ከዛ ላይ ግን 94 ላይ ስትመጣ የሰጠው ገንዘብ ካለ ተከታትዬ ኦዲት አረጋለሁ ነው። አንዳንዶቹ ደግሞ ድጎማዎች፣ የድጎማ አይነቶች ብዙ ናቸው። አንዳንዶቹ ስፔሲፊክ ድጎማ ኮንዲሽናል ድጎማዎች አሉ። ቅድመ ሁኔታ ላይ ተመሰረቱ ቅድመ ሁኔታ ላይ ተቀመጡ ናቸው። የፌዴራል መንግስቱ ከሚፈልገው ውጭ መዋላት አትችልም ማለት ነው። ለትምህርት ከሆነ ለትምህርት ካለ ለትምህርት ብቻ ሳይሆን ለምሳሌ የሆነ ዘርፍ ከፈለገ መንገድ ካለ መንገዱም ተወስኖ ሁሉ ነገር አልቆለት ነው የምትሰጠው። ይሄ ደግሞ ያንተን ይሄ ኢንዲፔንደንስ ህገ መንግስቱ ቃል የገባውን ኢንዲፔንደንስ ጭምር የሚሸረሽር ነው። በዚህም አመት ቢሆን ስንት አቀደ ነው እንደው ተሳክቶለት ገቢዎች 100 ቢያመጣ ከመቶ 100ም ቢያስፈጽም ስንት ነው የሚሰበስበው በዚህ አመት? 14.1 ቢሊዮን። የክልል መንግስት ስንት ይፈልጋል ዘንድሮ? 47.4 ተሳክቶለት እንኳን ቢሰበስብ 1/3 እንኳን መሸፈን አይችልም ነው። ለዚህ ምክንያቱ ወን ህገ መንግስቱ ነው ወይንስ የመንግስት የግብር ሰብሳቢውና የነጋዴው? በጣም ሰፊ ነው። እኔ ግን ከህግ በዘለለ በተግባርም ቢሆን በጣም ብዙ ህጸጽ፣ በተለይ ግብር ጋር በተያያዘ በጣም አጉል ብልሹ አሰራሮች እንዳሉ ይሰማኛል ብቻ ሳይሆን በተለያየ ጊዜ የተደረጉ ጥቆማዎች ግብር በመሰብሰብ ላይ በጣም ኢንኤፊሸንት እንደሆነን ለማየት ይችላል። ለምሳሌ ልጅቱን ሀገር ተሞክሮ ብንወስድ በተቻለ መጠን አዳዲስ የግብር ቤዞችን ለማስፋት ይሞከራል። በክልል ደረጃ ቢሆን በእርግጥ እዚህ ጋር ህገ መንግስቱ አንዱ የሚነሳበት ህጸጽ አዳዲስ የግብር ዘርፎች እንዲያመጣ ህገ መንግስቱ አያበረታታም። እንዴት ነው የማያበረታታው? አንቀጽ 99 ላይ ስትመጣ ለምሳሌ አማራ ክልል አዲስ የታክስ ቤዝ አግኝቻለሁኝና እንደ አዲስ መጀመር እፈልጋለሁ ቢል ኖ የሀውስ ኦፍ ፌዴሬሽን እና የህዝብ ተወካዮች ምክር ቤት የ2/3 ብለሲንግ ትፈልጋለህ ነው። ስለዚህ ማንም ክልል ኮምፒቲሽን አይኖርም፣ ክሪኤቲቭ አይኖርም። ዞሮ ዞሮ ሀውስ ኦፍ ፌዴሬሽን በአንድ ቀን ስብሰባ ለፌዴራል መንግስቱ አንስቶ ሊሰጠው ይችላል ነው። ሶ ዝም ብለህ ከፌዴራል መንግስቱ ጠባቂ ብቻ እና ሁልጊዜ በድጎማና በብድር ብቻ የሚንቀሳቀስ የተባለለትን ይዞ ወደፊት መሄድ የማይችል ይሆናል የሚል ስሜት ይሰማኛል። ስለዚህ አንቀጽ ነው ምን አይነት ኃላፊነት አለበትኝ ይሄ ክልል? አሁን ገቢው የግድ አስፈላጊ ነው። በተለይ ወደፊት በሚመጡበት ጊዜ የክልል ቁጥሮችም እየጨመረ ነው የሚመጣው። አክቹሊ እንግዲህ በቅርቡ አንድ ከዛ እያለ ይቀጥላል። አሁን ላይ ፔንዲንግ እና ፌዴሬሽን ምክር ቤት እንዴት ነው ይሄንን ቀመርስ ሊወጣ የሚችለው? ውክልና ሳለው አንተ አነሳ። አዎ የክልሎች ውክልና ፌዴሬሽን ምክር ቤት ውክልናም የለውም። ምን ያክል ኮምፒተንስ ያለ ይሄንን ምን የሚባል በሽታ አለ መሰለህ? ግብር ጋር በተያያዘ ሪሶርስ ከርስ የሚባል በሽታ አለ። እሱ ምንድነው? ሀገራት ገቢ ሲያገኙ መጣላት ይጀምራሉ ማለት ነው። ይህንን እንደማሳያ ናይጄሪያ ላይ የተፈጠረው ማንሳት እንችላለን። ናይጄሪያ ላይ ዴልት ናይጄሪያ የሚባል ቦታ ላይ ነዳጅ ይገኛል እና የአካባቢው ህብረተሰብ አይ ከኛ የተገኘውን ሪሶርስ እንዴት ነው ወደ ሀገሪቱ ወስዳችሁ የምታከፋፍሉት? 100% የይገባኛል ጥያቄ አነሳል። የፌዴራል መንግስቱ ደግሞ ኖ እኔ ወስጄ ከዛ በኋላ በቀመር ነው የማከፋፍለው እና በመካከላቸው በጣም ትልቅ ግጭት አስነሳ ነው። ነገ ጠዋት ላይ የተለየ ማዕድን ቢገኝ ይሄ ችግር ኢትዮጵያ ውስጥ ላለመነሳቱ እርግጠኛ አይደለም። ይሄ እንዴት ነው የምንፈታው ነው። ይሄ የሚፈታው ሀውስ ኦፍ ፌዴሬሽን በቂ ውክልናም ሳይኖረው ኤክስፐርቲዙም ሳይኖረው በሚወስነው ቀመር ነው ወይ? እስካሁን ምን ወሰነ? ለምሳሌ እንደው ከ2003 በፈረንጆች አቆጣጠር ጀምሮ የነበረውን ቀመር ማየት እንችላለን። ኢንዳይሬክት ቀጥታ ግብር ላይ ይሄ ዳይሬክት ታክስ የምንለው ላይ 50-50 ነው የነበረው። ኢንዳይሬክት ታክስ ላይ 70-30፣ እነዚህ ማዕድናት ላይ 60-40 እና እነዚህ ከ2003 በፈረንጆች አቆጣጠር ጀምረ እስካሁን ድረስ ተመሳሳይ ምንም አፕዴት ሳይሆኑ ነገሮች ሲቀየሩ የክልሎች የገቢ ፍላጎት እያደገ የህዝቡ የመልማት ጥያቄ እያደገ ሲመጣ አብሮ መለዋወጥ የነበረባቸው ዛሬ ላይ ረቂቅ ነው በእጃችን ያለው እና በየጊዜው የሚለዋወጥ
ያስፈል እሱ ብቻ አይደለም እንዲያውም ይሄ በጣም መሰረታዊ እንደ ፌደራል ሀገር ክልሎች በካራ ኮኤግዚስት እንዲሆኑ ኢቭን በህገ መንግስቱ ያከፋፈል ስርዓቱ ጥቅላላ መርህ እንኳን ሊቀመጥ ይገባዋል። አሁን ለምሳሌ በምን ቀመር ነው የሚያከፋፍለው? ፌደሬሽን ምክር ቤትን ማን ነው ሬጉሌት የሚያደርገው? ለምሳሌ ኦኬ ዛሬ ሲመቸው የፌደራል መንግስቱን ኢንተረስት ብቻ ለማስጠበቅ ቢወስን አይ አንስተን ልክ አይደለም ይሄ ህገ መንግስታዊነት ልንለው የምንችለው መርህ የትኛው ነው? በቂ መርህ አለን ወይ? በሌሎቹ ሀገር ተሞክሮስ እና ኢቭን በመርህ ደረጃ ደንገው እናገኛለን በህገ መንግስታቸው ሲቀር። በዋናነት አንቀጽ 41 ለምሳሌ ብናየው 89ን ብናየው ዜጎች ሀገሪቱ በምታፈራው ኢኮኖሚያዊና ማህበራዊ ዘርፎች ላይ እኩል ተጠቃሚ መሆን መብት አላቸው። ይሄንን ኢንሹር ለማድረግ ግን ውክልና ያለው ኤክስፐርቲዙ ያለው አካል ያስፈልጋል ነው አሁንም ተደጋግሞ መነሳት ያለበት። ስለዚህ ወቅታዊ ሁኔታውን ግምት ውስጥ ያስገባ አንቀጽ 41 እና 89 ላይ ባለው ሁሉንም ዜጋ እኩል የኢኮኖሚ የፖለቲካ ተጠቃሚ ያደርግ የሚችል ቀመር ያስፈልጋቸዋል ብዬ አስባለሁ። ክልሎች ራሳቸውን በራሳቸው የማስተዳደር መብታቸው የሚረጋገጠውም ራሳቸውን በገቢ ሲሸፍኑም ጭምር ነው እና ከዚህ ጋር በተያያዘ አሁን ካነሳነው አኳያ ህገ መንግስቱ ነው ራሳቸውን በገቢ ወይም ወጪያቸው እንዲሸፍኑ ያላደረጋቸው ወይስ ክልሎች ራሳቸው የገቢ ምንጭ ባለመፍጠራቸውና ገቢ ባለመሰብሰባቸው ነው የሚለውን ከእርሶ አኳያና ሙያዊ የሆኑ ማብራሪያዎች የሚሰጡ ነው። ከሌሎች ሀገራት ፌዴሬሽን አኳያ ማናጸር ይቻላል። እሺ፣ አመሰግናለሁ። አሁን ምንድን ነው የአልተማከለ የፊስካል አስተዳደር ወይም የፊስካል ስርዓት ስንል የፌዴራሊዝሙ ተከታይ ነው፣ ፌዴራሊዝሙን ተከትሎ የሚመጣ ማለት ነው። ፌዴራሊዝም ምንድን ነው? በአጭር ቋንቋ ክልሎች ራሳቸውን የሚያስተዳድሩበትና በማዕከላዊ መንግስቱ ደግሞ በእኩልነት የሚሳተፉበት በሀገር ጉዳዮች ደግሞ በእኩልነት የሚሳተፉበት ጉዳይ ማለት ነው። አሁን እኛ ሀገር ላይ ስንመጣ የፊስካል ስርዓቱም ፌዴራሊዝሙም የፌዴራል ስርዓቱም ትክክለኛ የፌዴራል ስርዓት መሆን አልቻለም። የፊስካል ፌዴራሊዝሙ ደግሞ ያንን ችግር የሚያባብስ ነው የሆነው። ፌዴራሊዝሙ እንዴት ነው ትክክለኛ ፌዴራሊዝም ያልሆነው? እንደምታውቁት በአለው የመንግስት የፓርቲና የኢኮኖሚ ኮንፊውዥን ምክንያት ክልሎች በፌዴራል ስርዓቱ ትክክለኛ መብታቸውን ኤክሰርሳይዝ ሲያደርጉ ወይም ሲተገበርላቸው አይታይም። ሀገሪቱ በስም በህገ መንግስት ደረጃ የፌዴራል ስርዓትን ትከተል እንጂ የፌዴራል ስርዓቱ ከተተገበረበት ጊዜ ጀምሮ በጣም ከፍተኛ የሆነ ሴንትራላይዜሽን ወይም ደግሞ ማዕከላዊነት ነው የነበረው። ይህ የሆነው ደግሞ በተለይ በዋናነት ብዙ ጥናቶች የሚያመለክቱት በፓርቲ አሰራር ስርዓት ምክንያት ነው። የኢትዮጵያ የመንግስትና የፓርቲ ስርዓት መቀላቀል ምክንያት ነገሮች በአንድ ፓርቲ ተወስነው እስከ ቀበሌ ድረስ በሚወርዱበት ስርዓት የፌዴራል ስርዓትን መተግበር አይቻልም ማለት ነው። ይሄ ቫንጋርድ ፓርቲ ሲስተም ስለሆነ ዶሚኔት አድርጎ የቆየው ማለት ነው። ስለዚህ የፊስካል ፌዴራሊዝሙን ደግሞ ስናይ የገቢዎችን ለማዕከላዊ መንግስት የሚያመጣ እንጂ ክልሎች የራሳቸውን ገቢ ከታች ሞቢላይዝ አድርገው የራሳቸውን ወጪ በራሳቸው እንዲሸፍኑ የሚያደርግ አይደለም። አሁን ቅድም የአማራ ክልልን የሚመለከቱ ቁጥሮች ሲነሱ ነበረ። አጠቃላይ የክልል መንግስታት ከ20% በላይ አመንጭተው አያውቁም። ቅድም የትግራይም ሲነሳ የነበረ ምናልባት በስፔሲፊክ በሆኑ የገቢ አርዕስቶች እንደሆነ እንጂ የትግራይ ክልልም እስከ 40% ድረስ ሸፍኖ ይሆናል ብዬ አላስብም። በውስን ወይም ስፔሲፊክ በሆኑ የገቢ አርዕስቶች ላይ እንዳይሆን ስለምሰጋ ነው። ምክንያቱም አጠቃላይ የክልሎችን አስተዋጽኦ ስናይ ከ20% በላይ ስለማይሆን ማለት ነው። አቨሬጁ የክልሎች የራሳቸውን ወጪ የሚሸፍኑበት ከ20% በላይ አይሆንም። ቅድም ሲባል እንደነበረው ወረዳዎች ደግሞ ከ10% አይበልጥም የራሳቸውን ወጪ የሚሸፍኑበት። ይሄ ሎካል ገቨርንመንት የምንለው ከተማ አስተዳደሮችና ወረዳዎች ማለት ነው። ከ10% አይበልጥም በብዛት ማለት ነው። አሁን ይሄ የቨርቲካል ፊዚካል ኢምባላንስ በፌዴራልና በክልል መንግስታት ያለ አለመጣጣም የእኛ ሀገር ችግር ብቻ አይደለም። እኛ ሀገር ላይ ግን ችግሮችን የሚያጎሉ በርካታ ነገሮች አሉ። ወደ ኋላ እመጣበታለሁ። ለምሳሌ በናይጄሪያ 98% የሚሆነውን ገቢ የሚያመነጨው የማዕከላዊ መንግስቱ ነው። ነገር ግን 60% የሚሆነውን የሀገሪቱን
ወጪ ወይም ደግሞ ተግባር የሚፈጽመው ደግሞ የፌደራል መንግስቱ ነው። ናይጄሪያ እንደኛ ፌደራል ስቴት የፌደራል ስርዓት የምትከተል ነች። በጀርመን የፌደራል መንግስቱ ከሁለት ሶስተኛ በላይ የሚሆነውን ገቢ የሚያመነጨው የማዕከላዊ መንግስቱ ነው። ነገር ግን የኛን ሀገር ወይም ደግሞ የኛ የፌደራል ስርዓት የገጠመው ችግር ምንድነው? ካን የመጀመሪያው ችግር የሚመነጨው ከህገ መንግስቱ ከራሱ ነው። ሁለተኛው ችግር የሚመነጨው ደግሞ ከመፈጸም አቅም ነው። በተለይ ክልሎች የክልል የገቢን የሚያስተዳድሩ ቢሮዎች ወይም ደግሞ ጽፈት ቤቶች ሊሆኑ ይችላሉ። እስከ ወረዳ ያሉት ከፍተኛ የሆነ የአቅም ችግር አለ። ከዚህ በተጨማሪ ደግሞ ምናልባትም ከኢኮኖሚክ ሲስተሙ ከእዝ ኢኮኖሚ የወጣን ትራንዚሽን ላይ ያለን ኢኮኖሚ ስለሆን በብዛት የግብር የመክፈል ባህል አልዳበረም እኛ ሀገር ላይ። ኢኮኖሚውን ለረጅም ጊዜ በመንግስት ቁጥጥር ስር የቆየ ስለሆነ አሁንም ደግሞ የመንግስት ኢንተርፕራይዞች በኢኮኖሚው ላይ ዶሚኔት ያደረጉ ስለሆነ የህዝቡ የመቆጠብ ኢንቨስት የማድረግና ግብር የመክፈል ባህል በእጅጉ ተጎድቷል። ዳታዎችን ማየት ይቻላል። የቁጠባ ባህል እጅጉን ወርዷል። ኢንቨስት የማድረግ ባህል እጅጉን ወርዷል። ኢንቨስትመንትና ቁጠባ በሌለበት ደግሞ የግብር የመክፈል ባህልም በዛው ልክ ዝቅ ያለ ነው ማለት ነው። ሀገሪቱ የገቢ የማመንጨት አቅሟ በጥናት የተረጋገጠ እንትንም የለም፣ ክልላዊ ጥናትም የለም። እንደዚህ አይነት መሰረቶች ቢታወቁና ክልሉ ምን ያህል ኢኮኖሚ ያንቀሳቅሳል፣ ምን ያህል ገቢ ከዚህ ማመንጨት ይቻላል የሚለውን ነገር ቢታወቅ ኖሮ እሱን አሟጦ መሰብሰብ ደረጃ የሚደረስበት ሁኔታዎች እንዴት ይሆኑ የሚለውን ቅድም በቴክኖሎጂ በተለያዩ መንገዶች በማገዝ ማድረግ ከተቻለ የበለጠ ማሻል ይቻላል። በጠቅላላ አሁን ክልሉ የሰበሰባቸውን ከ2008 እንደው በአንድ ደቂቃ ሳጥሬ ብናገር በቅደም ተከተል ብናስቀምጠው መጀመሪያ ክልሉ መንግስት ሰበሰበ የሚባለው ዳይሬክት ታክስ ላይ ነው። ዳይሬክት ታክስ መሆኑ ብቻ ሳይሆን ከመንግስት ሰራተኞች ላይ ብቻ የሚሰበሰብ ነው በቅደም ተከተል። ከዛ ቀጥሎ ሁለተኛም እንደው የሚሰበስበው ካልከኝ የአገልግሎት ክፍያ ነው። በሶስተኛ የመሬት የሊዝ ሽያጭ ነው፣ ከሊዝ ከኪራይ የሚያገኙ ይሄ ማለት በዋናነት ዓለም ላይ ምንጭ የሆኑትኝ ለምሳሌ ያደጉ ሀገራትን ተሞክሮ ብታይ ከተወሰነ ፐርሰንት ሰዎች ብቻ 90%ን ይሰበስባል። ለምሳሌ እንግሊዝን ብንወስድ 90% የሚሆን ግብሯን ከ1% ህዝብ ነው የሚሰበስበው። ይሄንን ስናይ እኛ ሀገር ላይ በተለይ ኢንዳይሬክት ታክስ ላይ አስፈጻሚው አካል ወይንም መንግስት አሰራሩን ካላዘመነ በቀር በዚህ አይነት አካሄድ ከመንግስት ሰራተኛው ኪስ ብቻ የሚቆረጥ ግብር አገርን ሊያቀና እንደማይችል ሁላችንም የምንገነዘበው ነው። ስለዚህ እዚህ ኤሪያ ላይ ያለውን አቋም መፈተሽ አለበት። በተለይ ትልልቅ ኢኮኖሚ የሚያንቀሳቅሱ እንዳልኩ 1% የሚሆኑ ሰዎች አስተዋጽኦአቸው 90 ነው። ይሄ በጣም ትልቅ ቁጥር ነው። ለዚህ ደግሞ ትልቁ ምክንያት ግብር ማሸሽ ነው። ግብር ማሸሽ ማጭበርበር በጣም የተለመደ ነው። እንግዲህ በተለያዩ ዜናዎችና መድረኮች እንደምናየው ፌክ ሬጅስትሬሽን ማሽን አላቸው። ኢቭን ፕሮዳክት ሳያቀርቡ ፌክ ሬጅስትሬሽን ማሽን ብቻ ትኬት እየቆረጡ ግን ደግሞ ሚሊዮነር ሆኖ ህይወታቸውን በተንደላቀቀ ሀገር ውስጥና ውጭ የሚኖሩ ሰዎችም ጭምር አለ ነው። ከዚህ በላይ ማሳያ ይኖር አይችልም። መንግስት አቋሙ ማሻሻል አለበት የሚለው እና ዛሬያ ላይ ትንሽ ጠንከር ባለበት ማለት ያለበት ይመስለኛል። መፍትሄው ምንድን ነው? ህገ መንግስታዊ የሆነና ህጋዊ የሆነ አሰራር መኖር አለበት። ህጋዊ የሆነ አሰራር መኖር አለበት። ይሄን ለማድረግ ግን ህገ መንግስቱን ማሻሻል ብቻ በቂ አይደለም። አሁን 96 97 98 እና 99ን በማሻሻል ብቻ የክልሎችን ገቢ የማመንጨት አቅም ማሻሻል አይቻልም። ዋናው ትልቁ ችግር ያለው ምንድነው? የአቅም የመገንባት የግብርን ባህል የማዳበር የክልሎች የገቢ የመሰብሰብ አቅምን ማዳበር ከቴክኖሎጂ አንጻር አሁን ኢትዮጵያ በዓለም ላይ በወረቀት ገቢ ከሚሰበስቡ የተወሰኑ ሀገሮች ውስጥ ነች። በወረቀት ገቢ እየሰበሰብን የገቢ በቂ ገቢ ማመንጨት አንችልም። የግብር ስርዓቱ ኮምፒውተራይዝድ መሆን ዘመናዊ መሆን አለበት። በብዛት እስካሁን ድረስ በገቢ ተቋሞቻችን ውስጥ የታክስ ኤክስፐርቶችን አናይም። በተለያየ የሙያ ዲሲፕሊን ተመርቀው የገቢ ቢሮዎቻችን፣ የገቢ ጽህፈት ቤቶችን፣ የቀበሌ ገቢን የሚመለከቱ አድሚኒስተር የሚያደርጉ ተቋማትን ሲመሩ የነበረ በተለያየ ሙያ የተመረቁ ናቸው። ግብር ስፔሲፊክ የሆነ ኒዮሎጂ የሚጠይቅና ፕሮፌሽናሊዝም የሚጠይቅ ስርዓት ነው። በፕሮፌሽናሊዝም መመራት አለበት። ቴክኖሎጂ መኖር አለበት። ከዚህ ውጭ የህብረተሰቡ የገቢ ባህል መዳበር አለበት። የህብረተሰቡ የገቢ ባህል የሚዳብረው ምንድን ነው? አንቀጽ 100 ላይ እንደተቀመጠው ህብረተሰቡ ለከፈለው ግብር ተመጣጣኝ የሆነ አገልግሎት ሲያይ፣ በተግባር ሲያይ፣ ህብረተሰቡ በመረጠው መንግስት ብቻ መስተዳደር ሲጀምር እነዚህ ሁሉ ታክስ ኮምፕሊያንስን ወይም ደግሞ ግብር የመክፈል ባህልን
አፌክት የሚያደርጉ ነገሮች ናቸው የተግባር ምርምሮች እንደሚያሳዩት ማለት ነው። ሁላችሁም እዝተገኝታችሁ በዋናነት የገቢ ስርዓቱንና የፌደራላዊ ስርዓትን ግንኙነትና ዝምድናን በተመለከተ ከሀገራችን ነባራዊ ሁኔታ አኳያ ዓለም አቀፍ ተሞክሮውን ጭምር ስላካፈላችሁም በተመልካቾች እንዲሁም በብዙሃን መገናኛ ድርጅት ስም እጅግ አድርገን እናመሰግናለን። ተመልካቾቻችን የገቢያችን ፕሮግራም እስካሁን የተካተላችሁትን ይመስላል። ሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። መልካም ሳምንት ይሁንላችሁ።